ያ ሰልካካ ፍንጫ እንዴናችሁልኝ አለውላችሁ የረፍት ቀናችሁ እንዴት ያለፈ ነው ይሄ የሙዚቃ ግጥም ስንኝ ምን ተያየቀ በፕሮግራማችን ነው ይመቻቹ አብራችሁን ጥሩ ቆይታ ይኖራችሁ ውብ ከሆኑ ሁለት ቶቼ ጋር አለሁን ማለበል ስምሽ ህይወት ህይወት ለዴት ስሜ ዊንታና ታምራት ይባላል ዊንታና ታምራት ቢኒያም አስማማ ያብስራ ኢየሩስ እማቤት ወንድዬ ድራኔ ይባላለሁ እምነት ይባላል ዘጋጀናቸው የሙዚቃ ግጥም ስንኞች አሉ ጀምርላለሁ ከጨርስኩት ሸለማለሁ እሺ አልመጣም ቀረውኝ ሸግዬ አልመጣም ቀረውኝ አልመጣም ቀረውኝ ሸግዬ አልመጣም ቀረው ከዛ ቀጥሎ ምን ይላል አንቺዬ እሺ አልተመለሰም ካንቺ ተሻለ ወዴ ሌላ ገኘሁኝ ጥሩ ነው እሺ ካንቺ የተሻለ ሸግዬ የተሻለ አገኘሁኝ እኮ የት የት አገኘ እዚህ እዚሁ ታዲያ እኮ በለው ካንቺ የተሻለ ሆዴ ሌላ አገኘሁኝ እኮ የት አገኘሃት ወይኔ የት አገኘሃት ካንቺ የተሻለ እዚህ አገኘሁኝ ናይስ ተመልሷል ካንተ የተሻለ የለም ያገኝ ልክ ነሽ ካንተ የተሻለ ሸግ የለም ያገኘሁ በቃ አረ ካንተ የተሻለ ሸግዬ እዚህ አገኘሁኝ ካንቺ የተሻለ ሰው ስላገኘሁኝ አልመጣም ቀረሁኝ አካንቺ የተሻለ ሸግዬ እዚህ ስላገኘሁኝ ናይስ ተመልሷል ካንተ የተሻለ አገኘሁ ናይስ ካንቺ የተሻለ ውዴ እዚህ አገኘሁኝ ናይስ ተመልሷል ካንተ የተሻለ ውዴ እዚህ አገኘሁኝ ዋው ተመልሷል በጣም አሪፍ ተመልሷል ከአንዳል አልመጣም ቀረሁ ሸጌ አልመጣም ቀረሁኝ አልመጣም ቀረሁን ሸጌ አልመጣም ቀረሁኝ ካንቺ ተሻለ ሸጌ ሰው አገኘሁኝ ካንዳን ሰላሜን አጣው ተጨናነኩኝ በገዛ ቤቴ ውጭልኝ ሰላሜን አጣው ተጨናነኩኝ በገዛ ቤቴ አረር ባልበላ አንጀቴ ለምን ግን ለምን ፍቅሬን ረገጥሽው ለታመንኩበት አልተመለሰም ይሄን ዘበጠፋ አለለም አልበላ አንጀቴ ምን ይሻለኛል አልቻልኩም እኔ አለምሽ በዛ ጥፊ ወይኔ ልጥፋ የዛሬ ለመቃደር ተመለሰ ይዘዷል ጥሩ ነው የሆነ ትንሽ ቀረዋል ግን ቢሆንም ተመልሷል ጥሩ ነው አረርኩ ባልበላ አንጀቴ ምን ይሻለኛል አልቻልኩም እኔ አመልሽ ከፋ አላቆም ጥፊ ወይኔ ልጥፋ አረርኩ ባልበላ አንጀቴ ምን ይሻለኛል አልቻልኩም እኔ አመልሽ ከፋ ወይ ጥፊ ወይ አንቺ አመልሽ ከፋ አመሏ ከከፋ ምን ይሻላል
ወይ አንቺ ጥፊ ወይኔ ልጥፋ ትክክል ተመልሳ ጥፊ ወይኔ ልጥፋ አይሻልም አረርኩ ባልበላ አንጀቴ እሺ ምን ይሻለኛል አልቻልኩም እኔ አመልሽ ከፋ ጥፊ ናይስ ወይኔ ልጥፋ ናይስ ተመልሷል አረርኩ ባልበላ አንጀቴ ናይስ ምን ይሻለኛል አመልሽ ከፋ አልቻልኩም እኔ ጥፊ ወይኔ ልጥፋ የሳይ ተመልሷል ዋው ሰላሚን አጣው ተጨናነኩኝ በገዛ ቤቴ አረርኩ ባልበላ አንጀቴ ካይኔ ራቀ ከልብ ይርቃል ካይኔ ራቀ ከልብ ይርቃል ሰነ ከልቤ አርሳሳት ማለት እሺ እናመሰግናለን ካይኔ ራቀ ከልብ ይርቃል ያርሳስ መረሳሳት ይመጣል ከቆረጠም ምሽ ከልቤ መረሳሳትንም ያመጣል ተመልሷል ችግር የለም ተመልሷል መረሳሳትንም ያመጣል ለመቅረት ከወሰነ ድብሽ አይብዛ ሰበብሽ ናይስ ተመልሷል መረሳሳትንም ያመጣል ለመቅረት ከወሰነ ድብሽ አይብዛ ሰበብሽ ናይስ ዋው ዋው መረሳሳትንም ይመቃ ለመቅረት ከወሰነ ድብሽ አይብዛ ሰበብሽ ናይስ ተመልሷል ዋው መረሳሳትንም ያመጣል ለመቅረት ከወሰነ ድብሽ አይብዛ ሰበብሽ ዋው ተመልሷል ከሶስት በጣም ደስ ይላል መረሳሳትንም ያመጣል ለመቅረት ከወሰነ ልብሽ አይብዛ ሰበብሽ ናይስ ተመልሷል በጣም አሪፍ ካይኔ ራቀ ከልብ ይርቃል መረሳሳትንም ያመጣል ለመቅረት ከወሰነ ልብሽ አይብዛ ሰበብሽ ዋው ያኔ ልጅ ያለ ሆነሽ ጎረቤቴ እስቲ አንድ ላይ ሞክሩት እንዴተኛ ነበር የስ ክፉ ደጋን ክፉ ደጋን አውቀ የልጅነት ነገር ናይሰ ተካፈን ባንዳልጋ እንዴተኛ ነበር ናይስ ስለዚህ ተካፈላለች ምንም ማረጋንችል ሆነሽ ጎረቤቴ ከደጅ ሻልጠፋም አጠፊም ከፊቴ ሆነሽ ጎረቤቴ ከቤት ሻልጠፋም አጠፊም ከቤቴ ኦኬ ተመልሷል ችግር የለው ሆነሽ ጎረቤቴ ከቤት ሻልጠፋም አጠፊም ከቤቴ ክፉ ደጋናውቅም የልጅነት ነገር ሆነሽ ጎረቤቴ ከቤትሽ አልጠፋም አጠፊም ከቤቴ አጠፊም ነበር እኮ ትመጪ ነበር ቤት በጣም ደስ ይላል ክፉ ደጋናውቅም የልጅነት ነገር ተቃቅፈን ባንዳልጋ አንተኛም ነበር በጣም ጥሩ ነው ሆነሽ ጎረቤቴ ከቤትሽ አልጠፋም አጠፊም ከቤቴ ክፉ ደጋናውቅም የልጅነት ነገር ተቃቅፈን ባንዳልጋ እንተኛ ነበር ያ ተመልሷል ወው እኔ ራሱን ቅልፍ የመጣ እሺ እሺ ያኔ ልጅ ያለ ሆነሽ ጎረቤቴ አልጠፋም ከቤትሽ አጠፊም ከቤቴ ክፉ ደጋናውቅም የልጅነት ነገር ተቃቅፈን ባንዳልጋ
እንተኛ ነበር ያ ተመልሷል አምስተኛው ማንን ተወዳለ ሙዚቀኛ ማንን ታደንቃለ ማዲንጎ ማዲንጎ የማዲንጎ ሙዚቃ በኤርፎን እንሰጣለን አብሮ መስፈን እሺ ምነው ለኛ ዳኛ ሸንጎ የለባገ ሸንጎ የለባገ ምነው ለኛ ዳኛ ሸንጎ የለባገ ሸንጎ የለባገ አውራጅ በረገላ አትምጆል የኔንከላ አንዳክ ነገር ሰሚ ሚስማ ይወጣል አንቺ ዝና እሺ አላንስ ፈጣማል ድምፅን በተሰማው ጀመረኝ አከተምናው ለብ ከነክነኝ ደሞ ጀመረኝ ሆይ አሃይ አሃይ ትንሽ ከፍ ናይስ ከፍ ከፍ ጮክ ጮክ ጀምረው መም ያምነው በሽታ ተቀሰቀሰብኝ ዛሬም ትዝታይ ዘገዘብ አደበን ስገዛው እንጆይ ዘነቀም ዝሮ ዝር ከዛ ደሞ ጀመረኝ አቤት ማለት ናይስ እስኪ ናይስ ተራበት ከመጣው ስምሶ ንለየበት ያተረሳ ስሜን ወጥንቱ በሱ ተተካ አቤት ማለት እሺ ግጥሙ አሁን ግጥሙ ሲመጣ አብረሽ ከፍ አርገሽ እንደው ገላይ ተውልመድ ገላይ ተውልመድ ገላይ ከፍ አንድ ትትሄደ ሰው ገላይ አትበል ከለላይ ተውልመድ ገላይ አሁንም ትንሽ ተውልመድ ገላይ ትንሽ ከፍ ትንሽ ገላይ ተውልመድ ገላይ ተውልመድ ገላይ ናይስ አይንሽን ሽን ባየው ባየው አልሰለችሃለኝ ባየው ሽን ባየው ባየው አልሰለችሃለኝ ባየው ሽን ባየው ባየው አልሰለችሃለኝ ባየው መልክሽን ባየው ባየው አልሰለችሃለኝ ባየው ተፈጥሮ የታደለ ማን ነው አይንሽን አሰለችሃለኝ ባየው ወርቅ አልማዝ ብልሽ ገልጽሻለሁ ውድን ቁብልሽ ገልጽሻለሁ ስማጣሁልሽ የኔ ስጦታ ሁሉም ኑሮ አርጎ ፈጥሮሻል ጌታ ስማጣሁልሽ የኔ ስጦታ ሁሉን ሙሉ አርጎ ፈጥሮሻል ጌታ አይ ውበት አይ ውበት ደሞ በዚህ ላይ ጸባይ ደሞ በዚህ ላይ ውበት ደሞ በዚህ ላይ ደሞ በዚህ ላይ በጣም አሪፍ ከአምስት ሙዚቃ አራት መልሰሻል አብራሽንም ስለነበር ስለቆየሽ የ400 ብር ተሸላሚ ነሽ የ500 ከፈለክ ያው ሸልማት እንግዲህ አግዛለች መልካም ቀና መሰግናለሁ ከአምስት ሙዚቃ አምስት መልሰሃል ስለዚህ አብራሽንም ስለነበር የ500 ብር ተሸላሚ ነህ ቴንክ ዩ በጣም እናመሰግናለን እሺ እኔም አመሰግናለሁ መልካም ቀን የ500 ብር ተሸላሚ ነህ አመሰግናለሁ እኛም በጣም ነው እናመሰግነው ከአምስት ሙዚቃ አምስት መልሳችኋል አብራችሁንም ስለነበራችሁ የ500 ብር ተሸላሚ ናችሁ እናመሰግናለን ከአምስት ሙዚቃ አምስት መልሰሻል አብረሽንም ስለነበርሽ የ500 ብር ተሸላሚ ነሽ እሺ አመሰግናለሁ እኛም በጣም እናመሰግናለን